በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ በጸጋው በመህረቱ በቸርነቱ ተጠብቃችሁ ይህንን 2012 ዓመት በቸርነቱ አኑሮ ወደ 2013 ዓመት ያሸጋግራችሁ በጸጋው ብዛት በቸርነቱ ብዛት ኃይሉን ቀኙን አይታችሁ የምትኖሩ ሁላችሁ በዓለም ዙሪያ ችንም የምትኖሩ ሁላችሁም እንኳን ለአዲሱ ዓመት በሰላም በጤና ድረሰን አደረሳችሁ። ሁሉን የሚችል አምላክ እግዚአብሔር ስሙ ብሩክ ይሁን። ሁሉን የሚችል አምላክ እኛን የተሸከመን አምላካችን ስሙ ብሩክ ይሁን። እኛን የሚያኖር ሁላችንን የመገበ ሁላችንን የጠበቀ ቀንንና ዓመትን ጊዜና ሌሊትና ቀንን እያፈራረቀ እድሜን የጨመረ የሰጠን አምላክ ስሙ ብሩክ ይሁን። ባለጸጋው በሕይወታችን የሚያስፈልገንን ሁሉ እየሞላ ጸሎታችንን እየሰማ ድካማችንን እየቻለ የሚያኖር አምላክ ስሙ ብሩክ ይሁን። የእኛን ኃጢአት በመስቀል ላይ ተሸክሞ ራቁቱን በመሰቀል በመንገላታት ዋጋ ከፍሎ አዳነን ስሙ ብሩክ ይሁን። የነገ መንገዳችንን የሚመራ የነገ መንገዳችንን የሚያይልን አይናችን አምላካችን ስሙ ብሩክ ይሁን። ጨለማችንን የሚያነጋ ተስፋችንን የሚያበራ የደከሙትን የሚያበረታ ተስፋ የለኝ የሚያሉትን በተስፋ የሚያቆም አምላክ ስሙ ብሩክ ይሁን። በያላችሁበት ሁላችሁን የሚጎበኝ በእያንዳንዳችሁ ጓዳ በእያንዳንዳችሁ ቤት በእያንዳንዳችሁ ኑሮ በእያንዳንዳችሁ ደጅ የሚደርስ የሰራላችሁን የምታውቁ ሁላችሁ ምስክሮች ናችሁ። በታማኝነቱ የረዳችሁ እሱ ስሙ ብሩክ ይሁን። ዓመትን ጊዜን ወርን ብቻ ሳይሆን ክፉን የሚለውጥ መልካም ቀን የሚያመጣ ነገርን ሁሉ ለሚወዳቸው ልጆቹ ለበጎ አድርጎ የሚቀይር ሰዓቱን ውሃ የሚያደርግ እሱ ስሙ ብሩክ ይሁን። ታማችሁ የተነሳችሁ ከአልጋችሁ ያስነሳችሁ እሱ ብሩክ ይሁን። እዳችሁን የከፈለላችሁ ተጨንቃችሁ የነበራችሁ ያሳረፋችሁ እግዚአብሔር ስሙ ብሩክ ይሁን። ማታውቁትን እንድታውቁ የማታዩትን እንድታዩ አይኖቻችሁን የከፈተ አእምሮቻችሁን ሁሉ የአእምሮቻችሁን ደጅ የከፈተ መድኃኔዓለም ብሩክ ይሁን። በያላችሁበት ጸሎታችሁን እየሰማ ያበዛችሁ የወለዳችሁ የዳራችሁ የኳላችሁ ቤተሰቦች በእናንተ ደስታ እግዚአብሔር ስሙ ይመስገን። አጋንንት አድሮባችሁ የተቸገሩ የነበራችሁ ከላያችሁ እርኩሳን መናፍስት ተሰደው የወጡላችሁ ነፃ የወጣችሁ ይህን ያደረገላችሁ የናዝሬቱ ኢየሱስ ክርስቶስ ስሙ ብሩክ ይሁን። እንዴት እኖራለሁ፣ እንዴት አልፋለሁ፣ እንዴት ቆማለሁ፣ በፊቱ በቤቱ እንዴት አድራለሁ ብላችሁ ተስፋ በቆርጣችሁ ጊዜ በመንፈሱ ኃይል ያበረታችሁ ጰራቅሊጦስ መንፈስ ቅዱስ ስሙ ብሩክ ይሁን። እግዚአብሔር ስለረዳን፣ ስለባረከን፣ ስላሰፋን፣ ስላበዛን፣ በመከራ ስለመከረን፣ በመውደቅ ስላስተማረን፣ በደስታ ስላስጌጠን፣ በልልታ ስለሞላን ስሙ ብሩክ ይሁን። የሁላችን አባት፣ የሁላችን አምላክ፣ የሁላችን መድኃኒት፣ የሰማይ አምላክ፣ የእኛ አምላክ። ሰማይ ሩቅ ነው፣ እሱ ግን የኛ ቅርብ ነው። አምላካችን አባታችን በደጃችን በቤታችን ነው። ጥላው ይደግፈናል። በልዑል ማደሪያ የምትኖሩ በልዑል ጥላ የምታድሩ ሁላችሁ በጥላው ያሳደራችሁ መድኃኒት ክብሩ ይስፋ ስሙ ብሩክ ይሁን። እንግዲህ አዲሱን ዓመት በምስጋና ነው የምንቀበለው። እግዚአብሔር ረድቶናል፣ ጎብኝቶናል። ክፉ የለም በሱ ዘንድ፣ ክፉ አናቅበት። በኖርንበት ዘመን ወላጆች ነበሩን፣ የጎዱን፣ የሰበሩን፣ የከዱን፣ የተውን፣ የረሱን፣ ቸል ያሉን ብዙ ሰዎች አሉ። ግን ቸል ያላለን፣ ያልተወን፣ ያልከዳን፣ ክፉ አይተንበት ማናቅ፣ ሁልጊዜ ደግ እሱ መድኃኒታችን ስሙ ብሩክ ይሁን። የእናንተ የኛ አምላክ ምንኮራበት ምንጓደድበት አምላክ ስሙ ብሩክ ይሁን። ጸሎታችንን ይሰማል። ሁሉም በጊዜው ይመልሳል። ሁሉም በጊዜው ይረዳል። ሁሉም በጊዜው ይሸከማል። ይከብደዋለሁ እኔን አይችለኝም አትበሉ። አንድ የእጽዋት ተመራማሪ ገደል ውስጥ ለመምህር የሚፈልገው ቅጠል ነበርና አንድ እረኛ ናና ገደል ውስጥ ገብተህ ይህንን ቅጠል ቆርጠህ አምጣልኝ ይለዋል። እንዴት ነው የምገባው ሲለው ወገብህን በገመድ አስርሃለሁ፣ ከገባህ በኋላ ቅጠሉን ከቆረጥክ በኋላ ጎትቼ አወጣሃለሁ አለው። ይህን ስራ መስራት ችግር የለብኝም፣ ግን ገመዱን የሚይዝልኝ ማን ነው አለው። ገመዱን የሚይዝልህ እኔ ነኝ ሲለው የለም
ሂድና አባቴን ጥራው። አባቴ ገመዱን ያዝልኝ፣ ምናልባት በከብደው እንኳን አይለቀኝም። ስለዚህ እሱ ገመዱን ከያዝልኝ ገብቼ ወጣለሁ አለ። አባቱን ጠራው። ገመዱን ሲጎቱት ልጁ ከባድ ነበር። ከዛ ገደል ውስጥ አባቱ ልጁን ከለቀቀ እንደሚሞትበት ስለሚያውቅ ጨክኖ በብዙ ድካም ጎትቶ አወጣው። እግዚአብሔር እንደዚህ ነው። ሁልጊዜም ቢሆን ወገባችንን አስሮ የሚጎትተን፣ ስንወድቅ የሚያነሳን፣ ስንወድቅ የሚያነሳን፣ ስንወድቅ የሚያነሳን፣ በየጊዜው ሳይሰለች ጥሎን የማያቅል ደግሞ ፈጽሞ የማይጥለን መድኃኒታችን እግዚአብሔር የሁሉ አባት እሱ ነው። ስለዚህ በአባታችሁ ተስፋ እንዳትቆርጡ፣ ወገባችሁን የያዘ በአድ ነው ብላችሁ እንዳታስቡ፣ ይጥለኛል ብላችሁ እንዳታስቡ። አዲሱን ዓመት ሁልጊዜም በእምነትና በተስፋ ተቀበሉት። የእግዚአብሔር ቃል በአንደኛ ቆሮንቶስ 13:3 ላይ እምነት፣ ተስፋ፣ ፍቅር በአንድ ሰው ሰውነት ጸንተው ይኖራሉ ይላል። እምነት፣ ተስፋ፣ ፍቅር በዚህ በሚመጨው ዓመት ለእናንተ ለሕይወታችሁ ጸንታችሁ የምትቆምበት ምሰሶ እንዲሆንላችሁ እሱ የማይጥል ፈጽሞ የማይጥል መሆኑን እንዲሰማችሁ እንድታምኑ ይሁን። ዲያብሎስን ድል የምታደርጉት እግዚአብሔር የማይጥል አምላክ ፈጽሞ የማይጥል አምላክ መሆኑን አምናችሁ ስትራመዱ ነው። ስለዚህ አዲሱን ዓመት በእምነት የምታድጉበትና የምትለመልሙበት እንዲሆን የእምነት ልምምዶቻችሁ መጀመር አለባችሁ። እግዚአብሔር ከእናንተ ጋር እንደሆነ እርግጠኛ መሆን አለባችሁ። ይህ አንደኛው ነገር ነው። ሁለተኛው በአዲሱ ዓመት መገንዘብ መረዳት ያለባችሁ ብዙ የምታዩበት ዓመት እንደሆነ ማወቅ አለባችሁ። ከክርስቶስ ጋር የወጣ ብዙ ነው የሚያየው። በዮሐንስ ወንጌል ምዕራፍ 1 ላይ ስለ ናትናኤል የተጻፈውን እናነባለን። ፊልጶስ የቃናው ሰው ፊልጶስ ኢየሱስ ክርስቶስን ቀደም ብሎ ተከትሎት ነበርና ደግነቱን፣ ትምህርቱን፣ ኃይሉን፣ በጎነቱን ተመልክቶ ሄዶ ለጓደኛው ለናትናኤል ነገረው። ነቢያት እንዲሁም ሙሴ በሕግ የተናገረለት የመሰከረለት የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤል ጥያቄ የመጣበት እንዴት ከናዝሬት መልካም ሰው ይመጣል? ከዚች ስሟ ከጠፋ አጥፊዎች ከሞሉባት ሀገር ከተማ እንዴት መልካም ሰው ይመጣል ሲለው ናትናኤል አለው። ያ የዋ ሰው ተነስቶ ፊልጶስ እንዳለው ጓደኛውን ሳይንቅ ተነስቶ ወደ ክርስቶስ መጣ። ኢየሱስ ክርስቶስ ሲያገኘው በእስራኤል ውስጥ ያለ የዋህ ብሎ ስለ ናትናኤል ተናገረ። እንዴት አወከኝ ሲለው ከበለስ በታች ሆነህ አይቻለሁ ሲለው በጣም ተገረመ። የልቡንና የውስጡን ሲናገረው ሲደነቃየውና በዚህ ትገረማለህ ወይ? ገና ብዙ ታያለህ። ሰው ልጅ በመላእክት በሰው ልጅ ላይ ሲወጡ ሲወዱ ታያለህ በማለት ወደፊት ብዙ የሚያይ መሆኑን አሳየው። ክርስቶስ ጋር ስንኖር የሚገርመን የልባችንን ሲናገረን ነው አይደል? ግን ከዚህ በላይ ብዙ ነገር ነው የምናየው። አሁን በቃሉ የልባችንን ሲናገረን ይገርመናል፣ ይደንቀናል። እንዴት እኔን አገኘኝ፣ ተናገረኝ፣ የልቤን ተናገረኝ ብለን እንገርማለን። እንደ ናትናኤል እናንቸ የዋህ አንተ የዋህ ወንድሜ ከዚህ በላይ ታያላችሁ እና ከዚህ በላይ የምታዩበት ዓመት እንደሆነ እርግጠኞች መሆን አለባችሁ። ስራውን ታያላችሁ፣ ታምራቱን፣ ማዳኑን፣ መድረሱን፣ መጠገኑን፣ መርዳቱን፣ መታገሱን የምታዩበት ዓመት ነው። ከክርስቶስ ጋር ሆኖ ያላየ ያልተገረመ ማንም የለም። ጌታን ይከተሉ በነበሩ ሰዎች ውስጥ ይሰማቸው የነበረው ስሜት ሁሌ ይገረሙ ነበርና እግዚአብሔር እንዴት አይነት ምሕረት አመጣ፣ እንዴት ሰውን አከበረ፣ ህዝብን አከበረ ይሉ ነበረ ክርስቶስን እያዩና። ክቡር ስለሆነ ከእሱ ጋር በመራመዳችሁ ህይወት ክቡር ሲሆን ታያላችሁ። ህይወታችሁ ሲከብር፣ የናቃችሁት ተራ ያላችሁት ሰውነታችሁ ሲከብር፣ የናቃችሁት ተራ ያላችሁ የጣላችሁት ተስፋችሁ ሲለመልም፣ መኖር ስትወዱ፣ በሰላም መዋል ማደራችሁ ሲያስገርማችሁ፣ ምሕረቱ ሲያስገርማችሁ የምትኖሩበት የመገረም ዓመት ነው የሚሆነውና ከእግዚአብሔር ከክርስቶስ ጋር የተራመዳችሁት እርምጃ እያንዳንዷ እርምጃ ዋጋ አላት፣ ዋጋ አላት። ሰዎች መሬታቸውን ሸጠው የገዙት እንቁ መንግሥተ ሰማያት ነው ክርስቶስ። ሁሉን ሸጠው የገዙት ምክንያቱም ከሁሉም የሚበልጥ ሀብት ነው፣ በየቀኑ ዋጋው የሚጨምር ሀብት ነው። የተከተላችሁት በየቀኑ ዋጋችሁ እንዲጨምር ያደርጋችኋል። በየቀኑ የምትፈለጉ ያደርጋችኋል፣ የምትደመጡ ያደርጋችኋል፣ የምትወደዱ ያደርጋችኋል፣ የምትከበሩ ያደርጋችኋል፣ አጋንንት የሚፈራችሁ ያደርጋችኋል። ጠላትን ይበቀላል በእናንተ ልብ ውስጥ። ሰይጣንን፣ አጋንንትን፣ ድግምትን፣ መተትን ስንፈራ ነው የኖር ነው ለብዙ ዘመን።
በተራችን ምናስፈራው ያረገናል። እኛ ስንመጣ ደሞ መጣች ደሞ መጣ ይያለ መንፈሱ የሚጨነቅ የሚለቅ ለቆም ይወጣ ይሆናል። አንዳንድ ሰዎች ሳያስለፈልፉ ሳያስጮሁ አጋንንትን ከሰውነት ያወጣሉ። መንፈሳዊነታቸው ያን ያህል የሆኑ ሰዎች አሉ። ከክርስቶስ ጋር ያላቸው ኑሮ እንደዚህ የሚያደርጋቸው ሰዎች አሉ። ክብሩ ጌታ ክብሩን ሲሸከሙ ተከሻቸው መናፍስት ሁሉም ይፈሩት ይሆናል። ስለዚህ አጋንንት የሚጨነቁ አጋንንት የሚያመጡበት በእናንተ መምጣት ስራ ቦታ ስትገቡ፣ በራችሁን ሱቃችሁን ስትከፍቱ፣ ደጃችሁን ስትከፍቱ መጣ ደግሞ ሚላችሁ ለቆ ቢወጣ የከበረ ፍጥረት የከበረ ሰው ትሆናላችሁ። እና አዲሱ ዓመት ከክርስቶስ ጋር የምትራመዱበት ዓመት ሲሆን የምታተርፉበት ዓመት እንደሆነ እርግጠኞች መሆን አለባችሁ። ማንም ቀፎት ይቀፈኛል ይህ ዓመት ብሎ ዓመቱን እንዳይቀበል። ምንም የሚቀፍ ነገር የለም። እግዚአብሔርን ለሚወዱ እንዳስተውሎ የተጠሩ ነገር ሁሉ ለበጎ ይደረግላቸዋል። ይሄ ቃል እውነት ነው። ይህን ቃል ታምኑ እንደሆነ እንዳይቀፋችሁ። እግዚአብሔርን ውደዱት፣ ውደዱት፣ በየቀኑ ውደዱት። የምትወዱበትን መንገድ አብዙ፣ አስቡት፣ ዘምሩት፣ ስሙት፣ ጸልዩት፣ አመስግኑት፣ ንገሩት፣ አውሩት። እግዚአብሔርን ጓደኛ አድርጉት፣ አባት አድርጉት፣ ወዳጅ ተጠሪ አድርጉት፣ ቀኛችሁ አቁሙት፣ ውደዱት። ነገር ሁሉ ለበጎ ሲደረግላችሁ ታያላችሁ። ተራራው ሜዳ ሲሆንላችሁ ታያላችሁ። እመኑ ብቻ እንጂ ተራራው ሜዳ ሲሆን ታያላችሁ። የአንዲትን ሴት ኬንያዊት ሴት ታሪክ በፌስቡክ ፔጅ ላይ ጽፌ አስቀምጬ ነበር። ሰሞኑን ቤተክርስቲያን ሄደው ወንጌል ይሰማሉ እና ሰባኪው የምታምኑ ከሆነ ተራራው ሜዳ ቋጥኙን ትበትኑታላችሁ፣ ተራራው ሜዳ ታደርጉታላችሁ ብሎ ይሰብካል። ሴትዮዋ እጅግ እያመኑ አዳመጡ። እናሳቸው ትልቅ ችግር ነበረባቸው። ማስብከቱ እንዳለቀ ፈጠን ብለው ወደ ሰባኪው ሄደው ልጅ እግዚአብሔር ይስጥልኝ፣ ዛሬ እግዚአብሔር በአንተ አፍ አስተምሮኛል። የሚያምን ሰው ተራራውን ድንጋዩን ሜዳ ያደርጋል ብልሃል። እኔ ትልቅ እርሻ አለኝ፣ እርሻ ውስጥ ግን በጣም ትልቅ ቋጥኝ አለ። ያ ቋጥኝ በምንም ልንደው አልቻልኩ፣ በምንም ላፈርሰው አልቻልኩ። የእርሻዬን ቦታ ይዞ የተሻለ ፍሬያማ እንዳልሆን ከለከለኝ። ቦታዬን ግማሹን የእርሻዬን ቦታ ቋጥኙ ከደነብኝ። አሁን ግን ገብቼ ጸልያለሁ፣ ያንን ድንጋይ አፍርሼው እመጣለሁ አሉት። ሰባኪው ትንሽ ደነገጠ እና አይ እሱን ሳይሆን በችግራችን በሕይወታችን የሚገጥሙልን የፈተና ተራራዎች ማለቴ ነው ሲል፣ የለም ምን ክርስቶስ ለዚህ ያንሳል እንዴ? እንኳን ክርስቶስ ድንጋይን ድማሜትም ይበትናል፣ እነግረዋለሁ ብለው ከሰባኪው አልፈው ሄዱ እና ገብተው እንግዲህ እንደተማርኩት እንዳስተማርከኝ ጥቂት እምነት ካላችሁ ተራራው ሜዳ ይሆናል፣ ድንጋዩም ይበተናል ብለሃል፣ በልቶሎ ብለህ ከእርሻዬ መካከል ይህን ድንጋይ ቋጥኝ አንሳልኝ ብለው መጸለይ ጀመሩ እና ከተወሰነ ቀናት በኋላ በር ይንኳኳል። በሩን ሲከፍቱ መንገድ የሚሰሩ መሐንዲሶችና የአገሩ የመንገድ ስራ ባለስልጣኖች ነው የቆሙትና እናቴ የበርሳ በርሶ በርሶ እርሻ መካከል ትልቅ መንገድ ሊሰራ ስለሆነ ይታረሳል፣ ይህም ድንጋይ ይነሳል፣ ለዛ ደግሞ ብዙ ካሳ ይከፈሉታል ይላቸዋል። ካሳው ሲከፈላቸው እድሜ ልካቸውን አርሰው የማያገኙትን ገንዘብ አገኙበት። ቀሪውን እርሻቸውን ሰብስበው ያ ድንጋይ ተንዶ አስፋልት ዳር ተቀምጠው ምን የመሰለ ቤት ሰርተው በቂ የሚጦሩበት ጡረታ አግኝተው ተቀመጡ እና ሄደው ቆይተው ልጄ እንዳልኩት አሉት። ሰባኪው ጋር ሄደው እንዳልኩት ይኸው በእምነቴ በክርስቶስ ባለኝ እምነት ተራራ ነጄ እንዲሆኝ ክብር የመጣው አሉት። አያችሁ እኛ ቤተሰቦች የተሰጠን ኑሮ፣ የተሰጠን ክብር፣ የተሰጠን ነገር ከማመን በላይ ነው። ለዚህም እኮ ነው አንዳንድ የማናምነው እውነት ስለማይመስለን ነው። የማይታመን ግን ካመንበት ደግሞ የምንጠቀምበት ትልቅ ትልቅ ነገር ነው የሰጠንና በአዲሱ ዓመት ተራራን የሚንድ እምነታችሁ የሚሰራበት ዓመት እንዲሆን ሳትፈሩ በእግዚአብሔር ላይ ያላችሁ መጓደድ የሚጨምርበት ዓመት ይሁን። ተፎካከሩበት። ሰዎች አንዳንድ የበልጠዋችሁን ቁድልጭ የሚሏችሁ ነገር ይኖራል። ሊያስቀኗችሁ ይፈልጉ ይሆናል።
ክፎች አልፎላቸው ደልቷቸው ተመችቷቸው እናንተ ቀን ስለሆናችሁ ስላመናችሁበት እንደወደቃችሁ ሊነግራችሁ ይፈልጉ ይሆናል። ግን ተፎካከሩበት፣ ከባልንጀሮቻችሁ ጋር ተፎካከሩበት። መፎካከሪያ አርጎት እንዳትፈሩ እንዳትፈሩ። ተራራዬን ይንዳል በሉ፣ ደጆቼን ይከፍታል በሉ፣ ኃጢአቴን ይቅር ይላል በሉ፣ ያበረታኛል በሉ፣ እቆማለሁ በሉ። በእግዚአብሔር ተጓደዱ። የሚመካ ቢኖር በእግዚአብሔር ይመካ ይላል የኤፌሱ ሰው ጳውሎስ። በእግዚአብሔር ይመካ፣ ተመኩበት። እምነት ከመመካት ነው የሚመጣው። ተጓደዱበት። አንድ ወዳጅ አለኝ፣ አንድ ወንድም አለኝ፣ ፈንጂ አምካኝ አምላክ አለኝ ይላል። ችግር ሲገጥመው ይጸልይና ይወጣል። ችግር የለም ከዚህ በኋላ ፈንጂ አምካኝ አምላክ አለኝ፣ አምክኖ ይጠብቀኛል ይላል። እንዳሰበውም እንዳመነውም ይሆንለታል። እና አዲሱን ዓመት እምነት የምትለማመዱበት፣ ተራራችሁን የምትነዱበት፣ ሀሳባችሁን ከእግዚአብሔር ጋር በቆራጥነት ለመፈጸም የምትነሱበት ዓመት ይሁን። ወገባችሁን ታጠቁ፣ መብራታችሁን አብሩ አብሩ። ይበቃል። የተጣልንበት ጊዜ የተጣልንበት ጊዜ ይበቃል። የተረሳንበት ጊዜ ይበቃል። ራሳችንን የገደልንበት ጊዜ ይበቃል። እንደ ናትናኤል በጣም ብዙ ነገር የምናይበት ዓመት ብዙ ነገር የምናይበት ዓመት ነው። እግዚአብሔር እንደረዳችሁ ደግሞ አንድ ቀን የምትናገሩበት ቀን ይመጣል። መልካሙ አምላክ፣ ትልቁ አምላክ፣ የሰማይ አምላክ፣ የእኛ አምላክ፣ የአብርሃም አምላክ፣ የልጆቻችንም አምላክ ይረዳናል። የምንቆፍረው ጉድጓድ በውሃ ይሞላልናል። የምናርሰውን እርሻ ያለመልምልናል። ለመፈተን እንኳን የተዘጋጃችሁ ሰዎች በፈተናችሁ ጥበብ ትማራላችሁ። አዎ ፈተናችሁ የሚገላችሁ የሚያጠፋችሁ አይደለም። የምክር ጊዜ ነው። እግዚአብሔር መካሪ ነው። እንደ እግዚአብሔር ያለ አስተማሪ ማንም የለም። ስለዚህ ያስተምራችሁ፣ ይመክራችሁ ዘንድ አጥንቶቻችሁን ያበረታ ዘንድ ሊሰጣችሁ ሲል መዳፋችሁን ያሰፋ ዘንድ የሚመጣባችሁንም አትመረሩ። በእምነት ተጋፈጡት፣ ተማሩበት፣ ቶሎ ተማሩበት። እግዚአብሔር አይኖቻችንን ይክፈት። ደስ የምትሰኙበት ዓመት ይሁን፣ ብሩክ ዓመት ይሁን። መርቃችኋለሁ ቤተሰቦች፣ በአብ በወልድ በመንፈስ ቅዱስ ስም። ዘራችሁ ይባረክ፣ ልጆቻችሁ ይባረኩ፣ ትዳራችሁ ይባረክ፣ የቤታችሁ ችግር ተነቅሎ ይውጣ። የአጋንንት ስራ በኢየሱስ ክርስቶስ ስም ከቤታችሁ ተነቅሎ ይውጣ። ደጃችሁ ይባረክ፣ ምትነኩት ይባረክ፣ ለድሆች የምትደርሱ ያደርጋችሁ። ድሆች ከእጆቻችሁ ይጥገቡ፣ በጎ ለጋሶች አድርጋችሁ። ክስስት መንፈስ ከልባችሁ ነቅሎ ይውጣ። የሰላም አምላክ በአእምሮ ሰላማችሁ የምትታወቁትን ሰላም ያብዛላችሁ። አእምሮን የሚያልፈው ሰላም በአእምሯችሁ ይለፍ። ክፉ አያገኛችሁ። ክፉ የምታስቡ የምታስቡት አይደረስባችሁ። በጊዜ እግዚአብሔር ከእናንተ ጋር ይቆም። የተገፋችሁ መልስ ይስጣችሁ፣ ይፍረድላችሁ። እግዚአብሔር ፈረደልኝ ብላችሁ ለመናገር ያውቃችሁ። ልጆች አልወለዳችሁ፣ እግዚአብሔር ልጅ ይስጣችሁ። እንደ ሐና ልቤ በእግዚአብሔር ጸና፣ ቀንዴም በአምላክ የከፍ ከፍ ለምትሉበት ዓመት ይሆንላችሁ። ቤት የሌላችሁ፣ ትዳር የሌላችሁ፣ ቤት ስራ አላችሁ፣ አጋር ይስጣችሁ። እግዚአብሔር ይመስገን የምትሉበት እንደ ቃናው ዘገሊላ ሰርገኛ ክርስቶስን ከእናቱ ጋር የምትጠሩበት የደስታ ሰርግ ይደግስላችሁ። ሀገራችንን ሁሉ ምድራችንን ሁሉ የምንኖርበት ሀገር ሁሉ ሀገራችን ነው። እንጀራ የምንበላበት ሀገር ሀገራችን ነው። ሁሉን ሰላም ያርግ፣ ሁሉን ሰላም ያርግ። መንግስታት ግራ ሲገባቸው እግዚአብሔር መድኃኔዓለም መፍትሄ ያሳያቸው። ለሐኪሞቹ ጥበብን ይስጥ። ለሚመራመሩ አይምሯቸውን ያብራ። ሰዎች የተዘጉ ሰዎች ደጃቸውን ከፍተው ወንድናቸው የሚመለሱበት ዓመት ይሁን። ደግሞም እንደሚሆን እናምናለን፣ እንደሚሰማን እናምናለን። ቸርነቱ ይብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከቤታችሁ ጋር ከስራችሁ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። መላእክቱ ይጠብቋችሁ፣ ቅዱሳኑ ይክበቧችሁ። እመቤታችንና መላክ ከእናንተ ጋር ትሁን። የሚወዷችሁ ይብዙ። በዙሪያችሁ አብረዋችሁ በደስታችሁን በሐዘናችሁ የሚሰለፉ ወላጆቻችሁን እግዚአብሔር ያብዛ። ክፉ አይንካችሁ። መልካም አዲስ ዓመት። በጸሎታችሁ አስቡኝ። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ከእናንተ ጋር ይሁን።